And the motion carries. ከዛሬ 102 ዓመት በኋላ የሚወለድ ኢትዮጵያዊ ከኢትዮጵያ ነኝ የመጣሁት ብሎ የሚያይበት መንገድ ዛሬ ያስቀመጣችሁት ቅርስ ነው። ልትኮሩ ይገባችኋል። Let's welcome the Metropolitan Honor Guard. Thank you so much for being here. This means a lot to the Ethiopian community. We want to thank you profoundly. But Ethiopia has 3,000 years of history, land of Lucy, 13 months of sunshine, and the origin of the Blue Nile. የተከበራችሁ እንግዶቻችን የኢትዮጵያ ኮሚኒቲ የሥራ አመራር አባላት እዚህ የተገኛችሁ ኢትዮጵያውያንና የሀገራችን የኢትዮጵያ ወዳጆች ሁሉ እንኳን ለዚህ ታላቅ ቀን አደረሰን አደረሳችሁ ለል ብላችሁ አመስግኑ ባውና This beautiful, iconic sign. Yes. Welcome to Little Ethiopia in Clark County, Las Vegas. Today is an affirmation of the thousands and thousands of Ethiopians, Eritreans, to the point of 41,000, who this morning are examples of who we are. Although we've come where our lives have been compromised, twisted, ruptured, or damaged due to displacement. But one thing that they cannot break was our religion, our faith in God, and also the hospitality that we brought here to Clark County. To the tune of 41,000, we're here this morning to announce that we welcome this opportunity to name this great, wonderful, Little Ethiopia corridor where we partake all our activities, our services, and most importantly, to our children, grandchildren, they can look up and say, this is Little Ethiopia from whence we came. ለመጀመሪያ አገራችን ኢትዮጵያ በከፍታ ላይ ያለች ሀገር ናት። ዛሬም እኛ ልጆቿ በዚህ ዕለት በዚህ ሰዓት ኖ በታላቁ ሀገር በአሜሪካ ከፍተዋል እያሳየን ያለንና እንኳን ደስ አላችሁ እንኳን ደስ አላችሁ አሉ። ምክንያቱም ማንነታችንን ስናሳውቅ ኖረን ዛሬም ያሳወቀን ኢትዮጵያውያን ነን። እንደገና ደግሞ ቬጋስ ውስጥ የመጀመሪያው መላው ዓለም እያለ የመጀመሪያው እኛ የቴዎድሮስ የምኒልክ የዮሐንስ ያጼ ኃይለ ሥላሴ የነ አብዲሳጋ የነ ዘርዓ ያዕቆብ ዘር መሆናችንን የነ ጦና ዘር መሆናችንን የነ ጣይቱ ዘር መሆናችንን የነ ምንትዋብ ልጆች መሆናችንን ያሳየንበት ነውና እንኳን ደስ አላችሁ። እግዚአብሔር የበለጠ ከዛሬ 102 ዓመት በኋላ የሚወለድ ኢትዮጵያዊ ከኢትዮጵያ ነኝ የመጣሁት ብሎ የሚያይበት መንገድ ዛሬ ያስቀመጣችሁት ቅርስ ነው። ልትኮሩ ይገባችኋል። እያንዳንዳችሁን እዚህ የመጣችሁትንም በዚህ ስራ ላይ የተሳተፋችሁትንም ያገለገላችሁትንም ስለሁሉም ስለድካማችሁ ሁሉ እግዚአብሔር ውለታችሁን ይክፈለው። አሜን። ባላችሁበት ጤናችሁን ይጠብቅ። ልጆቻችሁን ያሳድግላችሁ። ልጆቻችሁ የኛ ፈለግ እንዲከተሉ ያድርግልን። ዛሬ የደስታችን ቀን ነው። የቻለ ኤፒክ ሴንተሩ ጋር ሄዶ እዮሃ አበባዬ ማለት ይችላል። እናስታውቃችኋለን። ካሁን ጀምሮ ተዘጋጁ። እግዚአብሔር ይስጥልኝ። Wonderful day. Welcome everybody. I really appreciate your presence. I want to introduce the Ethiopian Community Center Chairman, Mr. Darabo Nagash. Mr. Darabo.
Good morning, everybody. Regard to this historical moment, who are here today to celebrate the unveiling of the first ever Clear County Cultural District of Ethiopia. Today we're going to start our program. We're going to invite Las Vegas Metropolitan Police Department Honor Guard. Thank you very much. Detail. Halt. Left. Face. Present. Colors. Let us all stand for the Pledge of Allegiance of the United States of America. Yes. Thank you so much for being here. This means a lot to the Ethiopian community. We want to thank you profoundly. Yes. Good morning, Clark County. This is really an exciting day, and one, as Girma talked about, is so many years in the making. It was a commitment from this community. It was a commitment and partnership with the sheriff, the assistant sheriff, and the entire Metropolitan Police Department, who advocated so strongly for this. And it was a commitment of everybody, both the religious leaders, everybody in this community who helped get to this point. And on behalf of Clark County, on behalf of the 2.4 million neighbors here in our community, we are so proud of you. We are so excited to get to formally recognize, for the first time in Clark County, a cultural corridor. And for the first time, the Ethiopian Cultural Corridor. Congratulations and thank you so much. Okay. Next we have our Sheriff of the Las Vegas Metropolitan Department, Sheriff Kevin McNeil. Thank you very much. Good morning, everybody. I'm really, really proud to be here today with you, honoring the Ethiopian community, Girma in particular. Girma has been a long member of our Metro Multicultural Affairs Council, representing the Ethiopian people, as well as really the East African Community Center, for at least a decade now, right, Girma? Absolutely. Making sure that we, as the police department, understand your community, because honestly, we never did. As you mentioned, in 2013, I had some exceptional leaders within Metro start to develop a relationship because we had an influx of people from East Africa that we didn't really understand. And we had an obligation and a duty and a responsibility to go out there and develop that relationship. And so that belongs with Sasha and Kickert and so many other officers that you see here today, because it takes a long time to continue to develop that relationship. We have to develop that relationship to get to the place of trust. And so when the time came to go to Commissioner Naft, who's so community oriented, to help support the Ethiopian community and Girma in getting this little Ethiopian district recognized, Metro was first in line, and we will always be there with you. And so I would just like to take your flag and wave it and say congratulations to each and every one of you. You're welcome. Thank you, Sheriff. With that said, Sheriff and Commissioner, if you want to stand here, we're going to unveil the sign. Bring it over here, please. We're going to unveil this beautiful, iconic sign. Welcome to Little Ethiopia in Clark County, Las Vegas.
This is going to have thousands and thousands of tourists from all over the world. የተከበራችሁ እንግዶቻችን የኢትዮጵያ ኮሚኒቲ የሥራ አመራር አባላት እዚህ የተገኛችሁ ኢትዮጵያውያንና የሀገራችን የኢትዮጵያ ወዳጆች ሁሉ እንኳን ለዚህ ታላቅ ቀን አደረሰና አደረሳችሁ ለልብላችሁ አመስግኑ ባውና እንግዲህ እንግዶቻችን ይሄንን የሚያበስሩበት መርሃ ግብር ነው የተዘጋጀው እኛ ለህዝባችን እንኳን ደስ አላችሁ የሚል መልእክት ብቻ ለማስተላለፍ ነው ለኢትዮጵያ በሚል ስያሜ የመንገድ መታሰቢያ የሚሆን ስም አግኝቷል እንግዲህ በትንሿ የኢትዮጵያ ጎዳና ላይ ትልቋን ኢትዮጵያ እናሳይበት እንዲሆን ታላላቅ ስራዎች እንድንሰራበት ትውልዱ ደግሞ የወለድናቸው ልጆች ኢትዮጵያን የበለጠ እዚች ምድር ላይ የሚሰሩበት እንዲሆን በመንኖርባት ላስ ቬጋስ ውስጥ የግብጽ ፒራሚድ አለ የፈረንሳይ የፓሪስ ኤፍል ታወር አለ ብዙ ዓለም ላይ ያሉ ታሪካዊ ነገሮች ያሉበት ከተማ ነው ስለዚህ ታላቋን የረጅም ታሪክ ያላት ኢትዮጵያን ደግሞ እዚህ ከተማ ላይ ማስቀመጥ የኛ ድርሻ ይሆናል ማለት ነው ስለዚህ ታሪኳ ረጅም ነው የተሰሩ ስራዎች ጥቂቶች ናቸው ስለዚህ ወደፊት የቤት ስራ እንደሚጠብቀን የምናይበት ነው ይሄንን ቀን እንድናይና ይህ መንገድ በኢትዮጵያ ስም ተሰይሞ ደግሞ ኢትዮጵያ ሀገራችን ይሄንን እድል እንድታገኝ ያደረጉትን የኮሚኒቲ አባላት ደግሞ በተለይ አቶ ግርማ በጣም ይጥር ነበር እና አቶ ደርባሉ ስማቸውን ያልጠራ ነው እንዲሁም ደግሞ የክለር ካውንቲ ኮሚሽነር ናፍት እንዲሁ የፖሊስ ታላላቅ ባለስልጣናት በጠቅላላ ምስጋናችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የኔቫዳ ወረዳ ቤተክህነት ስም ምስጋናችን እናቀርባለን በድጋሚ እንኳን ደስ አለን Germa mentioned it if I could echo it all around the world today there's ugly there's hate there's despair there's violence and then this is what we do in Las Vegas We are the opposite. Yes. The world can look to us at this moment, and I want to thank you for giving me a small part to play in it. Thank you. Thank you, John. Let's give it a little bit of a hand. Let's give it a hand. Thank you. Thank you. Enough. All right. This, is there anybody from the Paradise Town Board? We've invited her. I hope she's here. If not, she's here in spirit. Let's give her a loud applaud for Paradise Town Board. Thank you. We love you. This is Little Ethiopia, commissioners, sheriff, distinguished guests. But Ethiopia has 3,000 years of history, land of Lucy, 13 months of sunshine, and the origin of the Blue Nile. If it weren't for the Blue Nile, there would not have been a Moses. Can we say amen to that? Please. Those people who did not understand, the family court has had most of our families, and the Honorable Judge Butler is here. Are you here, Judge Butler? Let's give her a hand. Come on in. From Clark County Family Court. I don't see you, please bring, come here, because she has solved so many families as we work together. Thank you. Remember, for children, thank you. For children, one parent family is okay, but two parent family is better. And Judge Butler made sure that happened. Judge, one word and we're done. Congratulations on this beautiful ceremony. Germa has been with me when I was a public defender doing criminal matters, and he is essential to us in family court. We have a large population in family court, and Germa is there to interpret, but also to help resolve matters for the best of the family. So thank you so much for always doing this.
right way. አሁን የቤተ ክርስቲያን አባታችን ብራክ ይስጥናል ብላችሁም ጸጥታ ስሙ። ይቺን ቀናችንን አድምቀናት እስከመቼውም ለመዝለቅ ወጣቶች ከናት ካባቶቻችሁ እንደተረከባችሁት ለልጆቻችሁ እንድታስረክቡ አረጋውያን ደግሞ ይህ የደመቀ ታሪክ ሳይደበዝዝ ለቀጣዩ አስረክበን ትውልድ እየተረከበው እንዲሄድ እንዳባቶቻችን እኛ የማንንም አይደለን ያባቶቻችን ልጆች ነን። ስለዚህ ታሪካችንን እንዳደመቅን ለማለፍ ወጣቶች እያንዳንዳችሁ በእያላችሁበት ቦታ ይሄንን ታሪክ ለትውልድ እንድታሳልፉ እግዚአብሔር ይርዳችሁ። እግዚአብሔር ከኛ ጋር ይሁን። እንዲህ ህብረት سنፈጥር እኛን ሊያጠፉ የሚነሱ ቢኖሩ እንኳን ማንነታቸውን ያውቃሉ። ምክንያቱም ማንነታችንን ስናሳውቅ ኖረን ዛሬም ያሳወቀን ኢትዮጵያውያን ነን። እንደገና ደግሞ ቬጋስ ውስጥ የመጀመሪያው መላው ዓለም እያለ የመጀመሪያው እኛ የቴዎድሮስ የምኒሊክ የዮሐንስ ያጼ ኃይለ ሥላሴ የነ አብዲሳጋ የነ ዘርዓ ያዕቆብ ዘር መሆናችንን የነ ጦና ዘር መሆናችንን የነ ጣይቱ ዘር መሆናችንን የነ ምንትዋብ ልጆች መሆናችንን ያሳየንበት ነውና እንኳን ደስ አላችሁ። እግዚአብሔር የበለጠ ታሪክ ሰርተን የምናልፍበትን አቅሙን ስምምነቱን ፍቅሩንና አንድነቱን ያድለን። ይሄንን ደግሞ ያደረጋችሁ ወንድሞች እድሜ ይስጣችሁ። ሰው ታሪክ ሊያጠፋ ያሰባስባል፣ ታሪክ ሊታቆም አሰባስባችሁናልና በእውነት በኢትዮጵያውያን በሁሉ ኢትዮጵያውያን ስም ሆኜ አመሰግናለሁ እና አመሰግናችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ከዚህ በመቀጠል የኢትዮጵያ ኮሚኒቲ ማህበር ሊቀመንበር አቶ ደርብ ነጋሽና እንደዚሁም ደግሞ አቶ ሞገስ ሽፈራው የምክትል ሊቀመንበሩ በመሐከላችን ይገኛሉ። ከዚህ አልፎ ተርፎ ደግሞ የእስልምና ሃይማኖት ወንድሞቻችን እህቶቻችን ቦርድ ሜምበር ይገኛሉ። እሳቸው ጋዜጣ ምክር ቤት ያደርጉልና አመሰግናለሁ። አጨብጭቡለት። اوكي بسم الله الرحمن الرحيم الحمد لله رب العالمين يسمى الدبتي بيه نو سو داري اتس ريلي ريماركبل داي وي اي ثينك اتس ذا بيجينينج اوف ذا لاست سو وي ار جوينج تو موف فورورد ان تايمز تو كم توجذر ار ذا ايثيوبيانز
እና በጠቅላላ ይሄንን በመሰለ ቀን በጣም ኤክሳይቲንግ የሆነ ቀን ላይ በዚህ መልኩ ፕሮጀክቱ መጠናቁ ሁላችንም ደስ ይለናል። Well, Ethiopia is an ancient country in the world with a diversity of culture, traditions, customs, and religions, and so on and so forth. So, the Ethiopian Little Ethiopia is a very important part of this country in the geographic location. Little Ethiopia is a very important part of this country. So, the Ethiopian Muslim community in Las Vegas በዚህ መልክ በጋራ ስንሰራ በተወሰነ ደረጃም ቢሆን ቆይተናል። ሶ ይሄ ዛሬው ዕለት በጣም እንዳልኩት ቅድም ኤክሳይቲንግ ነው። አልሐምዱሊላህ ረብል ዓለሚን። ሶ ዊ ዊል ኮንቲኒው ቱጌዘር ፎር ዘ ጀነሬሽን ቱ ካም ቱ ሜክ ቲንግስ ቢገር ኤንድ ቢገር ኤንድ ቢገር። ሶ አልሐምዱሊላህ ረብል ዓለሚን፣ ጀዛኩሙላህ ኸይር ይህን ፕሮግራም በጣም በዚህ መልክ አሬንጀር በማድረግ የዛሬው ቀን ላይ በስኬት እንድንገናኝ እና ይሄን የመሰለ ትልቅ ደስታ እንድንሰማ ያደረገን አምላክ በጣም ምስጋናችን እናቀርባለን። ፈጣሪ ይመስገን። ሁላችንም በጋራ ወደፊትም እንቀጥላለን። ሶ በዚህ መንገድ ድግሪ ዲጋ ባበቃ በጣም ደስ ይለኛል። ቴንክ ዩ ሶ ማች። ከዚህ በመቀጠል አቶ ደርብ የኢትዮጵያ እና ከየፕሮቴስታንት ምዕመናን ካላችሁ ባካችሁን አሳውቁን። አንድ ካለ ፓስተር ፓስተር ይሄይስ ፓስተር መኳንንት ፓስተር መቤት። እሺ፣ ስለዚህ አሁን መድረኩ የሊቀመንበራችን የኢትዮጵያ ኮሚቴ ማህበርና ከዛም ደግሞ ምክትል ሊቀመንበሩ አቶ ሞገሽ ፈራናቸው። አመሰግናለሁ። ኦኬ፣ ሁላችሁም እንኳን ደህና መጣችሁ። ዛሬ ትልቅ ቀን ነው። የኢትዮጵያን ኮሚኒቲ በር ዛሬ ከፍተናል ማለት ይቻላል። ስለዚህ ዛሬ የከፈትነው ይህ የመጀመሪያው በር ለወደፊቱ አዳራሻችን መግቢያ ይሆናል ማለት ነው። ሁላችሁንም እንደገና እንኳን ደስ ያላችሁ። እንደዚህ ዛሬ ሲጠቃለል ጠቅለል ብሎ በትንሽ ጊዜ ውስጥ አልቋል። ነገር ግን ከጀመረን ጀምሮ እንሄድ የነበረበት ጉዞ ቀላል አልነበረም። አንካራ ኑስ ኮሚቴ አቋቁመን ባቶ ግርማ እየተመራ ዛሬ ደረስንበት ደረጃ ደርሰናል። ይህ ኑስ ኮሚቴ ለመናገር በጣም ይከብዳል። አቶ ግርማ የኮርት ቀን የገዛ ስራውን እየቀየረ የሄደበት ስብሰባ ነው። አብዛኛው በኮሚኒቲውን ያገለግሉ የነበሩት የኢትዮጵያ ኮሚኒቲ ቦርድ አባላትም የኑስ ኮሚቴ ሊትል ኢትዮጵያ አባላትም ስራቸውን እየተዉ 3 ሰዓት 4 ሰዓት ያባክኑ ነበር። እያንዳንዱ ቢሮ ለመግባት እንደዚህ ቀላል አልነበረም። በዚህ ውስጥ ደግሞ ባለፈንበት ውስጥ በሄድንበት መንገድ ሁሉ ትልቅ ሊረዳን የቻለው አቶ ግርማ የነበረው ኮንታክት ውስጥ ጉዳዩን ይከታተሉ ከነበሩ ሰዎች ለነራሳቸው የማንችል ዳን የሚባል ሰው አለ። ሁላችሁም በአምራዎቹ እንድትይዙ ትፈልጋለሁ። ከኛ ኩል ሰርቶልናልኛ ኮሚሽነር ናፍት እንደኛ ሆኖ ነው ይመክረን የነበረው። እንደ ኢትዮጵያዊ ሆኖ እኛን ችግር ሊገጥመን የምንፈልገውን ሰፊ ስናደርግ እየቀነሰ ያረመ ያስተካከለ ይሄንን የምታውቱን እኔ ከለልኩላችሁትን ታጣላችሁ። ስለዚህ ይሄንን ያዛችሁትን ይዛችሁ ወደፊት እንሄዳለን ነው ያለው። እና ትልቅ የብዙ ሰው የኢትዮጵያውያኖች ብቻ ሳይሆን የውሱ ሰዎች እጅ አለበት። ወደፊት እነሱ ለኛ እንደደረሱ እኛ ደግሞ እነሱ በሚፈልጉበት ጊዜ እንደዚሁ ብድግ ብለን ወተን ያላችንን ኃይል ወይም ደግሞ ድጋፋችን ልንሰጣቸው ይገባል። ምክንያቱም እንዳልኳችሁ የመጀመሪያ ነው። ገና ብዙ የምንፈልገው ነገሮች አሉ። የኢትዮጵያ ኮሚኒቲ ኤፒክ ሴንተሩ ፍላሚንጎና ዲኬተር ላይ ለማድረግ ቀላል ቦታ አይደለም። የከተማው ትልቁ ሴንተር ነው። ያንን ማግኔት እንደዚህ ቀላል አይደለም። የብዙ ድካም አለው። በዚህ አቶ ግርማን ከልብ አመሰግናለሁ። በግሌም በእናንተ ስም
እየተሸረፈ ያለውን ለማዳን ብዙ ታግሏል። ብዙ ታግለናል። ሆኖም ይህንን አሁን ጨረስን። ምንድነው የኢትዮጵያ ኮሚኒቲ አላማ? ንዑስ ኮሚቴዎች አቋቁመናል። ዛሬ ይህንን እንዳሳየኑ ሁሉ ሜዳ ላይ የወደቁት ወንድሞቻችንን ሆምለስ የሆኑትና አያምሮ በሽታ የተመረዙትን ሁሉ ወደ ኮሚኒቲ አምጥተን እንደ ማንኛችንም ሙሉ ሰው ልናደርጋቸው የምንቆምበት ጊዜው ሩቅ አይደለም። ለሲኒየሮች ካሁን ጀምሮ እንዘጋጃለን። ለጤናቸው ቅናሽ የሚያገኙበት በድካማቸው ሰዓት ሪታየርመንት ሆም ያለ ችግር የሚያገኙበትን መንገድ እየሰራንበት ነው። ለዚህ እኛ የመረጣችሁን ሰዎች ብቻ ብቁ አይደለንም። በምንጠራችሁ ጊዜ ሁል ጊዜ እኛ ጋር መገኘት አለባችሁ። አብረን መስራት አለብን። የመረጣችኋቸው 11 ሰዎች የትም አያደርሷችሁም። ዛሬ አሸብርቀን አምረን ልንታይ የቻልነው በእናንተ ስለታቀፍን ነው። እናንተ ባትመጡስ 11 ሰው እዛ ቆሞ ቁልጭ ቁልጭ ይል ነበረ። ምክንያቱም የእናንተ ኃይል እነሱ የሚያዩበት መንገድ በጣም ብዙ ዳይሬክሽን አለው። ለእኛ ብቻ አይደለም፣ ለራሳቸውም ስለሚያዩ ያ ደግሞ እናንተ ኃይሎቻችን ናችሁ። የኢትዮጵያን ኮሚኒቲ አሳድጉ። በቅርቡ አሁን መንገዱ በሚሰየምበት ጊዜ በጣም ደስ ይላል። ዲኬተር ላይ ፍላሚንጎና ዲኬተር ላይ ሊትል ኢትዮጵያ መንገድ እያዩ ማለፍ ቀላል አይደለም። እያንዳንዳችሁ ሁላችሁም ለምታዩትና ለምትሰሙት ሰው ሁሉ መንገድ ያለባችሁ ቢዝነስ ሲከፈት ወደ ኤፒክ ሴንተሩ መጥቶ መከፈት መቻል አለበት። ህብረተሰቡም አይጉላላም፣ ቢዝነሱም ያድጋል። ወደፊት ለምንጠይቀው መንደርደሪያና መነሻችን ይሆናል። ስለዚህ እያንዳንዳችሁ ኃላፊነት አለባችሁ። እዛች ኤፒክ ሴንተራችን ላይ ሀውልታችን ይኖራል፣ የኢትዮጵያ ታሪክ ይጻፋል። ከዛሬ 100-200 ዓመት በኋላም የሚወለድ ኢትዮጵያዊ ከኢትዮጵያ ነኝ የመጣሁት ብሎ የሚያይበት መንገድ ዛሬ ያስቀመጣችሁት ቅርስ ነው። ልትኮሩ ይገባችኋል። እያንዳንዳችሁን እዚህ የመጣችሁትንም በዚህ ስራ ላይ የተሳተፋችሁትንም ያገለገላችሁትንም ስለ ሁሉም ስለ ድካማችሁ ሁሉ እግዚአብሔር ውለታችሁን ይክፈለው። አሜን። ባላችሁበት ጤናችሁን ይጠብቅ፣ ልጆቻችሁን ያሳድግላችሁ፣ ልጆቻችሁ የኛ ፈለግ እንዲከተሉ ያድርግልን። ዛሬ የደስታችን ቀን ነው። የቻለ ኤፒክ ሴንተሩ ጋር ሄዶ እዮሃ አበባዬ ማለት ይችላል። በጣም እናመሰግናለን። ለዚህ ጊዜ ለዚህ ዝግጅት መንገዱ በሚፈቀድበት ጊዜ ትልቅ በዓል እናዘጋጃለን፣ እናስታውቃችኋለን። ካሁን ጀምሮ ተዘጋጁ። እግዚአብሔር ይስጥልኝ። ወይዘሮ ራሄል ከሊትል ኢትዮጵያ ሎስ አንጀለስ፣ ከዛ ቀጥሎ ደግሞ አቶ ሞገስ ሽፈራው። እኔ እንኳን ብዙ መናገር አይደለም የምፈልገው፣ ሁለት ነገር ነው። በዛሬ ቀን ሁለት ሊትል ኢትዮጵያ ተወልዳለች፣ ሎስ አንጀለስ እዚህ አንድ። በጣም ነው ደስ ያለኝ። የርሰጎ ነው እኛ ዘ ሎስ አንጀለስ ሊትል ኢትዮጵያ አስደረግ ነው። ዛሬ ደግሞ ሰከንድ ሆም ስላለኝ በጣም ደስ ብሎኛል እና ወደዚህም እመጣለሁ። ምክትል ሊቀመንበሩ አቶ ሞገስ ሽፈራው ንግግር ያደርጋል። እሺ፣ ዛሬ በዚህ ቦታ ስገኝ ምን ያህል ደስታ አንድ ጊዜ ምን ያህል ደስታ እንደተሰማኝ መግለጽ አልችልም። ብዙውን ነገር ተናግረዋል፣ ሁሉን ነገር ተናግረዋል። እኔ ግን ለእግዚአብሔር ምስጋና ነው የማቀርበው። አሜን። በዚህ ጊዜ ነገሮች በተወሳሰቡበት ጊዜ በኮሚኒቲ ውስጥ ለማገልገል ስገባ ብዙ ማቀው ሰው አልነበረም፣ ጥቂት ሰው ነበር ማቀው። ግን ገብቼ እነኚህን የመሰሉ በንዑስ ኮሚቴ አቶ ሙሉጌታ ኮሚኒቲ ውስጥ ያሉትን በማወቄ ብዙ ወንድሞች አግኝቻለሁ። እግዚአብሔር ይመስገን። ለእኔ
ይሄንን እንደ እድል ነው የምቆጥረው። ምክንያቱም እግዚአብሔር በሕይወቴ ውስጥ ያደረኩት ነገር ሁልጊዜ የማመሰግነው አለ። ይሄ አንዱ ነው። ያለፈውን የሎስ አንጀለስንም አብሬ ነበርኩ። እዛ ነበርኩ። ራሄል እንዳለችው ይሄ ሁለተኛ የስራ ውጤት ነው እና ኮሚኒቲ ውስጥ ያሉት አገልግሎት በንዑስ ኮሚቴ ያሉት ወንድሞቼ ብዙ ናቸው። እኔ ነኝ እንጂ ያልሰራሁት እነሱ ያልሰሩት ስራ የለም። ሁሉም ነገር እነሱ ተቆጣጥረው ነው። እኔ እንዳው እንዳልደክም ጋሼ አልተቆይንም። እግዚአብሔር ነው የማመሰግነው። ታላቆቼ፣ ታናሾቼ፣ ወገኖቼ ሁላችሁም እዚህ በመገኘታችሁና ይህንን እድል አብረን ስለምናከብር እግዚአብሔር ለሁላችሁ እግዚአብሔር ይስጣችሁ። አመሰግናለሁ። አሜን። ከዚህ በመቀጠል የአጭር ቆይታውን ከኢትዮጵያ ኮሚቴን ወክለው ጸሐፊው አቶ ሙልጌታ። እሺ፣ በጣም አመሰግናለሁ። ይችን ቀን እንግዲህ ስለሰጠን እግዚአብሔርን አመሰግናለሁ። ለዚህ ድል ስላበቃን ሁሉንም ከልብ አመሰግናለሁ። እንግዲህ ይሄ የመጀመሪያችን እንጂ የመጨረሻችን አይደለም። ከዚህ ቀጥሎ ትልቅ ነገር ይጠብቀናል። ኮሚኒቲው የራሱ ህንፃ ኖሮት የራሱ ቦታ ኖሮት ቅድም አንክል እንደገለጸው ወይም አቶ ደርብ ያው አንክል ነው የምንለው እንደገለጸው ሁላችንም ተሰባስበን እንትን የምንልበት ያንን ነገር ትልቅ ዓላማ ስላለን እባካችሁ ሁላችሁም አብራችሁ እንድትተባበሩን አብረን እንድንጓዝ እጠይቃለሁ። አመሰግናለሁ። በጣም አመሰግናለሁ። ከዚህ በመቀጠል የኢትዮጵያ ኮሚኒቲ የህዝብ ግንኙነት አቶ ተሻገር ይልማ አርቲስት እንደ ይሄንን መግለጫ ያርጉልን። አመሰግናለሁ። በጣም አመሰግናለሁኝ። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አሁን ፀሐይም እየበረታ ስለሆነ አባቶችም መሄድ ስላለባችሁ ይሄ ፕሮግራም ኦገስት አጋማሽ ላይ ወይም ደግሞ ጁን መጨረሻ አካባቢ ስለሚዘጋጅ ለዛ ተዘጋጅታችሁ ጠብቁ። በእኔ በኩል ማስተላለፍ መልእክቴ ነው። እኔም በልትል ኢትዮጵያ ጸሐፊነት ሌሎቹን በሙሉ የአባሎቻችንን በሙሉ ከልብ እናመሰግናለን። ከዚህ በመቀጠል ሁላችሁም የማስታወቂያዎችን ሼር በማድረግ ኮሚኒኬት በማድረግ ተባበሩን። በጣም እናመሰግናለን። ጋድ ኢዝ ግሬት። ጋድ ብሌስ አሜሪካ። ጋድ ብሌስ ኢትዮጵያ። ቴንክ ዩ።